ፈጣን ምግብ ወይም ደግሞ በተለምዶ ፋስት ፉድ የምንላቸው በሌላ ሀገር እጅግ የተለመደ አንዳንዴም ደግሞ እንደ ቱሪስት መዳረሻነት ሲነሱ እናስተውላለን። በዚህ በእኛ ሀገር ደግሞ ከቅርብ ዓመታት ወዲህ የልምድ እጅግ እየተበራከተ ብዙ ጊዜ ከምናገኘው የአሳምቡሳና ቺፕስ ያለፈ ጣፋጭ እንዲሁም ደግሞ ላይናማሩ ምግቦችን በአዲስ አበባ ጎዳናዎች እየተመለከትን ነው። እኛም ደግሞ እንግዲህ በእነዚህ የፋስት ፉድ ወይም ደግሞ የፈጣን ምግብ ሱቆች ተዘዋውረን ምንድን ነው የሚመስለው የዋጋውን ነገር ገበያውንም የኛ ገበያ ብዙ ጊዜ እንደዚህ ፈጥኖ ለሚጠቀምና ቤት ለሚሄድ የተለያዩ ምግብ ቤቶች ለመግባትም ጊዜ የሌለው ሰው ነው አብዛኛው። የአትክልት ውጤት አለ፣ የሽምብራ ውጤት ፈላፍል የሚባለው አብዛኛው በአረብ ዓለም የሚታወቀ ምግብ ነው። እኛ ነው ቀድመን ያስገባነው እዚህ ሀገር። ስንጀምር ብዙ ጊዜ እዚህ ጎዳና ላይ እንደምታውቁ ቺፕስና ሳምቡሳ ብቻ ነበር የሚሸጠው። የኛ ሀገር ፋስት ፉድ የሚባሉ እነዚህ ናቸው አብዛኛው ጎዳና ላይ የምታገኛቸው እንደዚህ። የሚገርምሽ ሌሎች ሀገሮች ግን ከዛ ለየት ያለ ነገር ወይ አይቻለሁ ወይ ሰምቻለሁ ማለት ነው። ለምሳሌ ጎንፎ ፋስት ፉድ መሆኑን ሰው አያውቅም። እኛ ግን ይሄንን ድንቹም እንደዚህ ጠቅልለን ሰውን በእጁ አቀብለን ቆሞ እየበላ ስልክ እያወራ ምግቡን በልቶ ተመግቦ ስራውን እየሰራ ጊዜው ሳይፈጅ በአግባቡ ጊዜውን ሴቭ አድርጎ ተጠቅመው እንደዚህ እንዲሆን አድርገናል። እንዴት አመሸ? ሰላም ነው? ምን ደርሷል? ሻወርማ አረብ፣ በርገር፣ ሳምቡሳ፣ እርጥብ፣ ስፕሪንግ ሮል፣ የጦም ስፔሻል፣ የፈስክ ስፔሻል እንሰራ። ስራ ይበዛል። ከ8 ሰዓት ይዞ እስከ 11 ሰዓት ባለው ስራ አሪፍ ነው። ከስተምር እየለመደ ነው የመጣው። ምግቡም አንደኛ አሪፍ ነው። የአስተራሪ ምናምን ጥሪያት ብቃት አለው። በንጽህና ማዘጋጀው ራሴ ሁሉ ነገር ማዘጋጀው ሳምቡሳ ራሴ ማዘጋጅ ስፕሪንግሮ ራሴ ማዘጋጅ አትክልት ምናምን ራሴ ከፍቴ ራሴ ማዘጋጅ። ከዛ እየተጠቀመ ሰው ከስተመር እያበጀው መጣ ነው። በፊት ሳምቡሳ እና አትክልት ነበር የምሰራ። ከዛም በኋላ ሳንድዊች ነገር የተለያየ በርገር ቱና ስፔሻል ምናምን ጀመርኩ። ያ እየተስፋፋ መጣ። በቀን አገኘ ስለሰራው ስለ 6-7 ሺህ እሰራለሁ። አገኘ ስለሰራ ማለት ስራ አሪፍ ነው። 5-6 ሺህ አገኛለሁ በቀን። ሳንድዊች 35 ብር፣ እንቁላል ሳንድዊች 35 ብር፣ የጦም ስፔሻል 55 ብር። ሁለቴ መተን ተጠቅመናል። ዛሬ ሁለተኛችን ነው እና በጣም ነው የሚጣፍጠው። እርጥቡ በጣም ነው የሚጣፍጠው። ሞሬ ጾሙ ደግሞ በጣም ይጣፍጣል። ከዚህ በፊትም ተጠቃሚ ነበር። በጣም ነው የሚጣፍጠው። የምር በጣም ደስ የሚለው ማለት ነው። እሱም ብዬ በዚህ ጋር ያመጣሁት ሰው ስራ ደክሞት ይመጣል ምናምን ስለሚደክም እቤት ሲገባ ገና መስራት ምናምን ስለሚደክመው ከዚህ ገዝቶ እቤት ገብቶ መብላት ይችላል። ቀለል ያለ ነገር። በዚህ ሰዓት ከስራ ወጥተን እኛ ገብተን አብስለን ለማንችል ሰው ገዝተን ተጠቅመን ይዘን መሄድ እንችላለን። ዋጋው ተመጣጣኝ ስለሆነ ሆቴል ግን ገብተን በምንጠቀም ሰዓት እንደዚህ አይነት ዋጋዎች አናገኝም። የዚህን እዚህ ከምንከፍለው እጥፍ ከፍለን ስለምንጠቀም እዛ ቦታ ላይ አማራጭ አለ። በጣም አሪፍ ነው ብዬ አስባለሁ። እዚህ ቦታ ላይ የተለመደ ነገር ቢሆን በሁሉም ቦታ ቢገኝ ደስ ይለኛል። ምክንያቱም ሰው የሆነ ርቦሽ የሆነ ነገር መንገድ ላይ ስታገኝ ገዝተሽ መብላት የምችይበት አጋጣሚ ቢኖር ቢመቻች ሁሉም ቦታ ቢገኝ ደስ ይለኛል። የዛሬ 3 አመት ወይ ምናምን ከዛ በላይ አብዛኛው ሳንዱቾችን ከ10 እና 15 ብር ነበረ። አሁን 40 ብር ነው፣ ከፍተኛው 50 ብር ነው። ያ ማለት ብዙ የገበያ ተጽዕኖ ስላለው ነው። እኛ ዳቦ 1 ብር ሲጨምር 2 ብር እንጨምራለን እኛ። ለምን? ከዛ ተያያዥ ነገሮች ሲጨምር ማለት ነው። የዋጋ ጭማሪ የመጣ በመስከረም ተመስከረም ይዞ ባለው ከዛን ሰዓት ይዞ እየጨመረ ሁሉ ነገር ጨመረ። ለዛ ነው ተወደደ ብለን ሳንበላ እናድርም። ስለዚህ ያለን አማር ባለን ነገር ተካፍለንም ቢሆን ከፍለን መብላ ስላለን እንበላለን። ያው አትጋፊ ነገር የኑሮ ውድነት አለ ብለን ጾማችንን አናድርም። ቆቁመን ነው የምንሰራው። በአምስት ካሬዋ 6 ሰራተኛ አለ ዘበኛ ሳይጨምር፣ እኔው ራሴ 6ኛው ማለት ነው።